የፕሬዝዳንት ዶናልድ ትራምፕ የደህንነት አማካሪው ማይክል ፍሊን ስራቸውን ለቀዋል ፍሊን ስራቸውን ከመጀመራቸው አስቀድሞ ባልተገባ መልኩ ከሩሲያ አምባሳደር ጋር በመወያየትና ለተመራጩ የአሜሪካ ምክትል ፕሬዝዳንት የተሳሳተ መረጃ ሰጥተዋል በሚል የቀረበባቸውን ውንጀላ ተከትሎ ነው ስራቸውን የለቀቁት ግለሰቡ ከፕሬዝዳንት ትራምፕ ዋይት ሀውስ መግባት ቀደም ብሎ ከሩሲያው አምባሳደር ሰርጌ ኪስሊያ ጋር መክረዋል በሚል ውንጀላ ቀርቦባቸዋል ያደረጉትን ምክክር ተከትሎም ለተመራጩ የአገሪቱ ምክትል ፕሬዝዳንት ማይክ ፔኒስ የተሳሳ መረጃ ሰጥቷል በሚልም ተወንጅለዋል ይህን ተከትሎም በፕሬዚዳንት ዶናልድ ትራምፕ የተሰጣቸውን ኃላፊነት መልቀቃቸውን ተነግሯል ፍሊን ከሪሱ አምባሳደር ጋር ሀገራቸውን በሞስኮ ላይ በጣለችው ማዕቀብ ዙሪያ ነው ምክክር አድርገዋል የተባለው ከመንግስት እውቅና ውጭ በግለሰብ ደረጃ በአገሪቱ የውጭ ግንኙነት ዙሪያ ምክክር ማድረግም ሆነ መወያየት በአሜሪካ የተከለከለ ነው ማይክል ፍሊን ግን የብሔራ ደህንነት አማካሪነት ስራቸውን ሳይጀምሩ በሽግግር ወቅት የማይፈቀድላቸውን አድርገዋል ተብሏል የግለሰቡ መልቀቅና ተፈጠረ የተባለውን ሁኔታ ተከትሎም በአዲሱ የአሜሪካ ፕሬዚደንት ፕሬዝዳንት የብሔራዊ ደህንነት ፖሊሲ ላይ ስጋቶች እየተነሱ ነው ዲሞክራቶችም የቀድሞ መተው ለቃ ላይ ጠበቅ ያለ ምርመራ እንዲደረግ እየወተወቱ ነው አብላጫውን መቀመጫ የያዙ ሴናተሮችም ፍሊን እንደተባለው ከፕሬዝዳንት ትራምፕ ባለ ሲመት በፊት ይህን ፈጽመው ከሆነ ሁኔታው አስቸጋሪ መሆኑን ገልጸዋል አንዳንድ ሴናተሮች ግለሰቡ ከዚህ ቀደም አገራቸውን በውትድርና እንደማገልገላቸው መጠን ይህን መሰሉን ክብረነክ ተግባር አይፈጽሙም በማለት እየተከራከሩ ነው የቀድሞ መከላከያ ሰራዊት አባል ፍሊንም ድርጊቱን አለመፈጸማቸውን በመግለጽ ራሳቸውን ተከላክለዋል የዋይት ሀውስ ቃል አቀባይ ሼን ስፓይሰር ደግሞ ፕሬዚዳንት ዶናልድ ትራምፕ ሁኔታውን እንደሚያጤኑት ተናግረዋል ቃል አቀባዩ ቀደም ብለው ትራምፕ በግለሰቡ ላይ ሙሉ እንዳላቸው ገልጸው ነበር የማይክል ፍሊንን መልቀቅ ተከትሎም ጡረተኛው ሌተናል ጄኔራል ጆሴፍ ኬስ ኬሎግ ሀላፊነቱን በጊዜአይነት ተረክበዋል ኬሎግ በመከላከያ ሰራዊት ውስጥ አገራቸውን ከ30 አመታት በላይ ያገለገሉ ስለመሆናቸው ይነገራል በእነዚህ ጊዜያትም በቪየትናም፣ ካምቦዲያ ፓናማ ና በባረ ስላጤው ሀገራት ግዳጃቸውን ተወጥተዋል በፕሬዚዳንት ቡሽ አስተዳደር ዘመን በዘመተው የሀገራቸው ጦርን በማስተዳደር ስራው ምገዝ አድርገዋል በህዳሩ ፕሬዚዳንታዊ ምርጫ ወቅት ደግሞ ዶናልድ ትራምፕን በብሔራዊ ደነት ዙሪያ በማማከር አገልግለዋቸዋል ሲል ቢቢሲን ጠቅሶ ኤፍቢሲ ዘግቧል